የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያና ሶማሊላንድ የተፈራረሙትን የመግባቢያ ስምምነት ውድቅ የሚያደርግና አንድነታችንንና ሉዓላዊነታችንን ብሎም የግዛት አንድነታችንን ለመጠበቅ የሚውል ያሉትን ሕግ ትናንት አጽድቀዋል። ይህ ክስተት ከተፈጠረ ወዲህ ፕሬዝዳንቱ የመጀመሪያ ይፋዊ የሥራ ጉብኝታቸውን ሰራዊታቸውን ስታሰለጥንላቸው ወደ ከረመችው ኤርትራ ዛሬ አድርገዋል። በሌላ በኩል የሶማሊላንድ መከላከያ ሚኒስትር ኢትዮጵያና ሶማሊላንድ የተፈራረሙትን የመግባቢያ ሰነድ በመቃወም ከሶማሊያ ወግነው ስልጣን በፈቃዳቸው መልቀቃቸው ተነግሯል። በመቀሌ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ፕሮፌሰር መረሳ ጸሐዬ እኛ የፈለግነው ነው እየፈጸምን ያለነው ወይስ እያስፈጸምን ነው ያለነው በማለት ጉዳዩ ዓለም አይኑን ከፍቶ የሚመለከተው መሆኑንም አብራርተዋል። እኛና ሶማሊያ ብቻ ተብሎ አግሪመንቱ መታየት የለበት። እኛ የፈለግነው ነው እየወሰንን ያለነው ወይስ እያስፈጸምን ያለነው የሚለው ራስ መታየት ያለበት ይመስለኛል። የአረብ ኤምሬት ኢንቮልቭመንት አይዋለ በኢትዮጵያ ውስጥ ለምሳሌ ትልቁ ለኢትዮጵያ ቻሌንጅ ኢትዮጵያ የአፍሪካ ህብረት መቀመጫ ናት። ይህንን recognition ከሄደ ከደፋችበት አፍሪካ ህብረት ምን እንደሚል በጣም አስቸጋሪ ነው የሚሆነው። ምክንያቱም አዲስ አበባ ተቀምጠው እኩና ከሰጠች ሶማሊያ ዊዝድሮው የምታደርግ ይመስለኛል። ይህን ደግሞ ሌላ ድምፅም ቻሌንጅ እያደረገች ነው። ከዚህ ውስብስብ ስታየው በአንድ በኩል ከዶክተር አብይ ያየሁት ነገር ቢፈጥም ባይፈጥምም አምቢሽናቸው ነው፣ አጀንዳ ሲይዝ ያስያዝ ያሉ። ስለዚህ ኦርደር ሾክ ሲደረግ አዲስ ሆርን አፍሪካ ኦርደር ኢን ዘ ሜኪንግ ያለ ይመስለኛል። እና በጣም የሚከብደው ይመስለኛል የኢትዮጵያ መንግስት አሁን እንደገና ሪቨርስ ካደረገው ኦልሞስት ዲፋክቶ እውቅና ሰጥተዋል ማለት እንችላለን። ሪቨርስ ካደረገው ደግሞ ጠላት ያበዛህብን የሚባል ይመስለኛል። በዚህ ጉዳይ ላይ አስተያየታቸውን ባለፈው ሳምንት ለዶይቼ ቬለ ያጋሩ አንድ የዓለም አቀፍ ህግና የዲፕሎማሲ ጉዳዮች ተንታኝ ባለው ዓለም አቀፍ የዲፕሎማሲ አሰላለፍ ሶማሊላንድ እንደ ሀገር የምትታወቅ ባለመሆኑ በስምምነቱ ምክንያት ኢትዮጵያ ከጎረቤት ሀገር ሶማሊያም ይሁን ከአፍሪካ ህብረት ጋር ያላትን ግንኙነት እንዳያሻክር ኢትዮጵያ በተለይ በአፍሪካ ጉዳይ ላይ ወደ ጎን የምትተውበት እድል እንዳይፈጠር ስጋታቸውን ገልጸው ነበር። ኢትዮጵያ ከኤርትራ የባህር በር የማግኘት ጥረቷ አለመሳካቱን ወይም በታሰበው ጊዜ አለመሄዱን የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ለብሔራዊ የቴሌቪዥን ጣቢያ በሰጡት ማብራሪያ ገልጸዋል። ከሶማሊላንድ ጋር በተደረገው ፊርማ የውቅና ጉዳይ ስምምነት ሆኖ አልተረከብንም ሲሉም ተደምጠዋል። ለ30 አመት የተሟላ እውቅና ሳያገኙ ሀገር ሆነው ቆይተዋል። እውቅና ለማግኘት ይሞክራሉ። ይሄ ጉዳይ ወደ ተሟላ ስምምነት ደርሶ መሬቱን ተረክበን ሂደቱ ሲቋጭ እነሱ እውቅና ለማግኘት የሚያደርጉትን ጥረት በተመለከተ ኢትዮጵያ አቋም የምትወስድበት ጋር እንደርሳለን የሚል አመላካች ነገሮች ናቸው ያሉት። ስለዚህ ስምምነቱን አልተረከብንም፣ ስምምነቱን አልሰጠንም። መስማማት እንዳለብን ተስማምተናል። እሱን ደግሞ በመግባቢያ ሰነድ ፈርመናል። በሶማሊላንድ ውስጥ ኢትዮጵያ የሚሊተሪ ቤዝ፣ ወታደራዊ ሰፈርና የኮሜርሻል ማሪታይም የባህር መርከብ ሰፈር እንዲኖራት ስምምነቱ ይፈቅዳል። ከዚሁ ጋር ተያይዞ በይዘቱ በሊዝ የሚታሰብ ይሆናል የተባለ ለ50 ዓመትና ከዚያ በላይ ደግሞ በማስፋፊያ የሚካሄድ እንዲሆን ይደረጋል የሚል ስምምነት ስለመኖሩም ተገልጿል። የፖለቲካ ሳይንስ መምህሩ እንደሚሉት በአፍሪካ ቀንድ የተፈጠረ ያለው ይህ ሁኔታ መነሻው የሶስቱ ጎረቤት ሀገራት ያልሰመረ ያሉት ግንኙነት ነው። ፎርማጆ ኢሳያስና አብይ የአፍሪካ ቀንድ ኮንፌዴሬሽን እናመጣለን ብለው የጀመሩት ሪጂናል ኢንቴግሬሽን የማምጣት ለጅትነት እና ካፓሲቲ የላቸውም ብዬ ጽፌ ነበር። በዛን ጊዜ ሲፈራረሙ በአንድ በኩል በሀገራቸው ዴሞክራሲና ሰላም ያመጡ አይደለም፣ በሌላ በኩል ደግሞ ኮንትራዲክተሪ አምቢሽን ተሸክመው የሚሄዱ ናቸው። ፎርማጆ አስቀድሞ ወረደ፣ አብይና ኢሳያስ የተጣለት ደግሞ ከፕሪቶሪያ በኋላ ያን የነበረ አግሪመንታቸው ያፈረሱት ነው። አሁን ትልቁ ነገር ስምምነታቸው እርስ በራሳቸው ስላፈረሱት ያፈረስከው ስምምነት አሳያለው ነው የሚመስለው። እና በዛም ይመስለኛል በራሳቸው የከበዳቸው መጨረሻ ላይ በራሳቸው ወደ ሪጂናል ኮንፍሊክት እና የአረብ ሀገሮቹን ድጋፍ ፈልጎ ወደዚህ ሁሉ ትርምት እየገባ ያለ የኢትዮጵያና የሶማሊላንድ የመግባቢያ ስምምነትን ተከትሎ የሶማሊያ መንግስት ኢትዮጵያ ሉዓላዊነቴን ተጋፍታለች በሚል ለዓለም አቀፍ ማህበረሰብ አቤት ብሏል። በፕሬዝዳንቱ የጸደቀና ስምምነቱን ውድቅ የሚያደርግ ህግም መፈረሙ ቀላል እንደምታ ያለው እንዳልሆነ ተነግሯል። ከዚህ ስምምነት ማግስት ሶማሊያ ውስጥ በሚኖሩ ኢትዮጵያውያን የኦሮሞ ማህበረሰብ አባላት ስደተኞች ላይ አደጋ መጋረጡን መረጃ እንዳለው የኦሮሞ ነጻነት ግንባር አስታውቋል። ወትሮውንም በጦርነትና ግጭት በአለመረጋጋት በድህነትና ኋላ ቀርነት በድርቅና ስደት የሚታወቀው ግን ደግሞ የዓለም የመርከብ ምልልስና የንግድ ማሳለጫ መስመር መገኛ የሆነው የአፍሪካ ቀንድና የቀይ ባህር ከባቢ ይህ አዲስ ክስተት ምን ይዞበት ይመጣ ይሆን የሚለው ሌላ ትኩረት የሳበ አጀንዳ እንዲሆንም አድርጓል።